እንደምንላችኋል እንኳን ደህና መጣችሁ። ዛሬ ፈሊጣዊ አነጋገር ወይም ደግሞ በእንግሊዝኛ ትርጉሙ ኢዲያምን ይሆናል የምንመለከተው። እሱም when pigs fly የሚለው ይሆናል። when pigs fly ማለት literal ወይም ደግሞ ቀጥተኛ ቃል በቃል ሲተረጎም አሳማዎች ሲበሩ ማለት ነው። when ማለት መቼ ማለት ሲሆን pigs ማለት አሳማዎች ማለት ነው። fly ማለት ደግሞ መብረር ነው። ስለዚህ ያንን ፈሊጣዊ አነጋገር እንግሊዝኛ ቋንቋ ተናጋሪዎች የሚጠቀሙት ያው አሳማዎች አይበሩም። ስለዚህ when pigs fly ሲሉ በቃ የማይሆን ነገር ነው፣ ጭራሽ የማይታሰብ ነገር ነው ማለት ነው። ስለዚህ ይህንን ፈሊጣዊ አነጋገር ወይም ደግሞ በእንግሊዝኛ ትርጉሙ ኢዲየም የምንጠቀመው ተስፋ ለሌለው ነገር ነው። ለምሳሌ የተወሰኑ ነገሮች ለውጥ ይኖራቸዋል ወይም ይሻሻላሉ ብለን እናስባለን፣ ነገር ግን የምናስበው ነገር ተስፋ ከሌለው ወይም የማይቀየር መስሎ ከታየን when pigs fly የሚለውን ፈሊጣዊ አነጋገር እንጠቀማለን ማለት ነው። እስኪ በአረፍተ ነገር ውስጥ በምሳሌ ነው። ስክሪኑ ላይ የምትመለከቱት አረፍተ ነገር he will start telling the truth when pigs fly ይላል። he will start ማለት እሱ ይጀምራል ማለት ነው። start ማለት መጀመር ነው። telling the truth ማለት ደግሞ እውነት መናገር። when pigs fly የሚለውን ተመልክተናል። ስለዚህ እሱ አሳማዎች መብረር ሲጀምሩ እውነት መናገር ይጀምራል ማለት ነው። ይሄ አረፍተ ነገር ሲተረጎም ስለዚህ he will start telling the truth when pigs fly ብሎ የሆነ ሰው ከነገረን ያ ማለት ምንድን ነው? እሱ መቼም እውነት አይናገርም ማለት ነው። መቼም እውነት አይናገርም፣ የእሱን እውነት መናገር ያው ተስፋ እንቁረጥ እንደማለት ነው። ስለዚህ ተስፋ የሚያስቆርጥ ነገር በሚገጥማችሁ ሰዓት ወይም ደግሞ ጭራሽ ለውጥ የማይኖረው ወይም የማይሆን ነገር በሚያጋጥማችሁ ሰዓት when pigs fly የሚለውን ኢዲየም ወይም ፈሊጣዊ አነጋገር መጠቀም ትችላላችሁ።